سو بترانا ساي بترانا ساي آتام تاسلة ولا يا جود كان تولاي مشي مي برال مامي منو دم وينن سقراطس نالو يهنن ما يا هاغري سو نو ميلو دموكو يراسي بيون كو تشغرن سو بترانا ساي بترانا ساي آتام تاسلة ولا وي مامي من اقاتلنا من دون بچا متاو من هذا من دون بچا متاو من اقاتلنا أهون جست لتشمر ستير اتفنا ولوها اين قاعد اين قاعد قاعد دين رودين سمتو درسال دوم دولت استيقا تراش سلك ما ينسال يموساد غزي كو اندنيا نبر وين دوم كزي بوالا تي وسطا استيقا اي انا سنتر واي سارا لتال الزالي لا تاتا الزلاق مو ذيلا من عينة نقرنا باكت أنا تمرتبي ثلاث سكات تاري مرة جمرا لاني جارة مدر كوي أنت بكل جارة المتمارة ويس أن أنت مقا قرص أنها مسالي جمرا أنت ما ماني فرد بال بلنا أو بزيك أو بطرك سلا تبرت سينا سامنك يانك بك زاري ما بنيني نوت يوم بدل أنا صحيح دموكو نتاكاكا سو كيسي وستيجي راني نسي بالي من؟ ياتنا سنتي برنو زي لك مولي لاندقنا انا ملو مامي دنقات كابانك ستكابل يتكتل سو نبر استي زم بدبنا عاف بجا استي نادام تو دوري اللي مال ارا بانك مش عارف وشا كبيرو كون وادنيه بانك اسقبالي مولي ست انديت سو بترانا زي كيسي والكا انديت انا مامي انكم ترسلوا لي بك يا لا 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 دولت خلاص الفصل جراش سلكوا زغنو لانشي ما تام بيون بيسش متشي قبلشال
እኔ ምንም ብዙ ብር ነው ግን ምን ልሰጠው ያዘው ብሩኮ እንጀራም ካለከዘ ሻው ምንድን ነው የሚደረገው እኔ ለራሱ ከደሞዝ በየተቀበልኩትን ብር ጭምር እኮ ነው የሚሰጠው አላህ ይባርክላችሁ አከዛሬ ሌባ ወጥቶ ነው ወለለ ምንድን ነው የምትለው ይሄ እኮ ሐራም እኮ ነው እና ታዲያ ለ አላማልኩኝ ቸግሮስ ነው ቸግሮት ይለኛል እኔ ቸገረኝ ቢለኝ አልሰጠውም አይ ማሚ ቸገረኝ ቢላሁን ከመቶ ብር በላይ አልሰጠው ያጋውን ነገር ደሞ ያያየ ነው ቀን በቀን እየጨመረ ነው ትላንትና እንኳን የበላነው እንጀራ በዛ ሂሳብ የለም እየተባለ እና መስረቅ ነው አፍቲው እንደዛ ሳይሆን ዘንድሩ የቸገረውንና ያልቸገረውን መለየት ይከብዳል አንዳንዱ ሱስ ሆኖበት አንዳንዱ ደግሞ ሲቸገረው ወይ ለምናል ወይ ይሰርቃል እንዴ ይቻላል እንዴ ፍታው አይደል ወይ ነ ሎጂክ አይ ፍልስፍና አሁን እሱ ተዘረፍኩ እንጂ ፍትህ ተጓደለ አለ አላለ እንዴ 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 ሱቄ እኮ ባዶ አደረጉብኝ እንዳለ በዱቤ እንዳለ ባዶ አደረጉብኝ እኮ ሱቄ አሰፋ እኔ እኮ ይሰማኛል ለዱቤ ሲሆንም አይሰማ አ ሰማም አልሰማም ገዝቤ ላክልኝ በቃ አሁን ሌላ ነገር አልፈልግም ያው ነው ሰው እንዴት በጣራ ይዘረፋ ያው የሰው ገንዘብ ልክ ነው ማሚ ደም ግፊት ስኳር ጨጓራ ሳምባ ኩላሊት እንኳንም አልኖረ አያም ጠንጂ የሆነ ነገር ብትሆንስ ወላሂ አላህ ተረፈ ሊባኮ የራሱን ችግር ብቻ ነው የሚያየው ይሄ አንተ ደግሞ እስቲ ደና ነገር ካፊውት ማም ይልጀት አንተ ብቻ አብሽ አትጨነቅሽ ይሁኩ የሚወደድ አልጠግባይ ሲበዛ ነው ያለው ማለት ቆይ እኔ እኮ ምለው አንተ ኑሮ ይርከስ ይወደድ ቆይ ምን መታቀው ነገር አንተ ዝም ብለህ ተፈላስፍ እንጂ ለምነት እኮ ያለን በጠራራ ፀሐይ መሆኑ እንጂ ነገር ገና ለገና ኑሮ ተወደደ ተብሎ በጠራራ ፀሐይ ማጅራት ከተመታ ወደፊትማ እንግዲህ አስቡት ልክ ነው እኮ ማሚ ማጅራታችን ራሱ መከላከያ ሲያስፈልጋ እንጀራ ምን እንጀራ ብለህ ታጣጥላለህ ዋናው ምግባችን እኮ እንጀራ ነው ደሞዛችን እንኳን እኮ ከወጃችን ጋር እንዴት ነው የሚመጣጣው እዚህ አይነት ቤት ተከራይቶ የሚኖር ሰው እንዴት ነው የሚቃቀው ያው ባላ ገዛ ነው የሚቃቀው አስቡስ አስባችሁት በየቤቱ አራት ሶስት ልጆች አላቸው ዳይፐር አለ ወተት አለ ስንት ነገር አለ ቦርሳ አለ የትምህርት ዩኒፎርም አለ ይሄው ነው ቆይ ባስማት ካልሆነ እንዴት ይመጣል አሁን ነው ልጆቻችሁን አመጣጥናችሁ ለሉ የሚለው አስተውቀ መሰረት ነው የተማረ ሱሪ ደለኝ ማለት እኮ ለዚህ ነው ወለሆነ ጉዳይ ፈልጌ ነው እኔም እኮ ለመጣ ነበር ቤት ደው ዛሬ ትንሽ ከባድ ነገር ገጠመኝ ታርገኝ ታክሲስ በቀራራ ፀሐይ ዘረፈ ወይ ጋሽ ምን ነው ምን ባክ ሰውም ተጨካክ ነው መተዛዘኑም እኮ ጠፍ ታላለ ፖሊስ አላመለከተም ማስተር ትሪ አንተ ጋር ጎራለን ስለቆ ነው ኪሴን ስፈትሽ አንድም ነገር የለም አንድ ብር እንኳን አላስቀርም አንድ ብር እንኳን አላስቀርም
በየቀኑ ፎጋሽ ቀየ ጨመረ ነው እንዶም እኮ ያለብን እንዳለ መንገርም እኮ ልመጣ ነበር የጉድ ቀን አይመሽ ዓለም ውስጥ ነው ጋሽ ከባለ ቤትም ጋር እኮ መስማማት አቅቶኛል በገባህ በወጣ ቁጥር እኮ ያለቀ ነው የምትለኝ በቃ እሺ ጋሽ ምን ልስጥ አሁን አይ በቃ ተው አንተንማ በዚህ ሁኔታ ውስጥ አላስጨንቅ አብሽ ማም ያው እኮ ቻለም መልከ ብዙ ናት ግዜ ደሞ ይመጣል ይሄዳል እንደዚህ ደም ትጨነቃል ኑሮ እኮ በዚህ ከቀጠለ ውሃ እኮ አቀዝቅዘን መቆርጠማችን አይቀርም ባለፈው ተዘይልም ሱዳን ውስጥ የዳቦ ዋጋ ጨመረ ብለው እኮ ነው እንደዛ ሰላማዊ ሰልፍ ይወጡት እኛማ ሀገር ኑሮ በዚህ ከቀጠለ ሰላማዊ ሰልፍ ካልወጣን በስተቀር የዋጋ መረጋጋት የሚፈጠር አይመስለኝም ብቻ አንተ ለኛ ስካለህ ድረስ እኛም ደግሞ ያቀማችን አ ደሞ እንደዚህ አትጨነቅ እንጂ ካንዳንድ ነገር የተረፈኝ ነው በቀኛ ካል ተረዳዳን ማን ይተገበት እቺ ነው ያለው አላህ እንግዲህ መፍትሄ ያለ ቻገርም እኮ መጣፈው እንደዚህ መረዳዳት ሲያቀተን ለውጥ ደሞ መናመጣው ኑሯችንን ደሞ መናሻሽለው በሰላማዊ ሰልፍ ሳይሆን ልባችንን ለመረዳዳትና ለመተጋገዝ ክፍት ስናደርገው ዛሬችን ካንታ አግኝቻለሁ ይሄ ትልቅ ጅማሮ ነው ለነገ ደሞ ይሄንን ለህዝቡ እናስተጋባለን ኢንሻአላህ አሁን ደስተ ልትጨምር ስትል እጥፍ ነው አይ ነገር አሁን ደስተ ልትጨምር ስትል እጥፍ ነው ይሏል አቤት የነጋሪ ነገር እንደዛ በቃ ክብድ አድርገው መጀመሪያ ሞድ ውስጥ ሆነ ፈዛለሁ ምንድነው ነቃ በልኝ አሁን ደግሞ መቆ ነው ኮሞኔ ነው አሁን ደግሞ የሚያስተረግጥ ነገር ሰጣል እንደዚህ ነው ማለት እዚህ እንደዚህ ያለው ነው እሺ እዩስ እንዴ እቺ ከረን እንደዚህ ነው ጆሽ ወንጭ እየገባስ ይችላል ግን ምንም ይገባል ወይስ ይመጣ ሲያብዝ ነው ሲናደድ ሆነ ሰው ሲገባ ደግሞ ይብስበታል ከነዚህ ለምን ያለባችሁ ሰዎች ማለት ነው እዚህ ወደ ነው ወደ ሰፈር ላይ ለምን እንደተከሰተ ይሄ እንደዚህ አርገው ማለት ነው አይሆንም ይሄን ጫብጠው ወደ ነው እዚህ ይሄን ጫብጠው ይመረጣል ይቀርብ ሰው ነው ከንደ ለምን ዘረቀው ነው ስለዚህ እንትን ቆል ብዙ ጊዜ ክሎስ ቢሆን ስለዚህ ነው ኮንደዚህ ነው እጄ እንደዚህ አንስተው ሳይሆን እጄ እንደዚህ ነው ስለዚህ ነው ኮንደዚህ ነው ይባሉ ተደግፋ ነው ያለው እዚህ